ህብረተሰቡ የሚፈልገውን ጥቅም ለማሟላት መስራት ተገቢ መሆኑን የጨፎ የኦሮሚያ የመሠረተ ልማት ጉዳዮች ቋሚ ኮሚቴ ገለጸ ቋሚ ኮሚቴው የዘርፉን የስራ አፈጻጸም ገምግሟል ጅብሪል በቀለ በጨፌ ኦሮሚያ የመሰረት ልማት ጉዳዮች ቋሚ ኮሚቴ የኦሮሚያ ልማት ተቋማት ባለስልጣናት የስራ አፈጻጸም ገምግሟል ቋሚ ኮሚቴው የኦሮሚያ የውሃ ማዕድንና ኤነርጂ ቢሮን የኦሮሚያ መንገዶች ባለስልጣንን የኦሮሚያ ትራንስፖርት ባለስልጣንን ጨምሮ የኦሮሚያ ኮንስትራክሽን ቢሮን የስራ አፈጻጸም ተመልክቷል የልማት ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አህመድ ሞሐመድ የብረተሰቡን ፍላጎት ለማሟላትና ተጠቃሚነቱን ለማሳደግ በትኩረት መስራት ይገባል ያሉት ከኔሮደርቤቴራ የሮደርቤ ቆረኔ ረፈውየ ቀፋ ከባለፈው ግምገማ የተሻለ ነው ይሁን እንጂ የህብረተሰቡን ፍላጎትና ጥቅም ከማሳደግ አንጻር ስናየው ካቀነው ቦታ መድረስ አልቻልንም ከታቀደ ቦታ እስካልተደረሰ ድረስ ከተጠያቂነት አልወጠንም ማለት ነው ይህን ለማድረግ ጠንካራ ጎናችንን ማንሳት ብቻ ሳይሆን ያሉትን ድክመቶች መለየትና ለተፈጻሚነቱ መንቀሳቀስ ነው ያለብን የኦሮሚያ የመሰረተ ልማት ጉዳዮች ባለስልጣን በስሩ ለሚገኙት ተቋማት የሚያደርገው ድጋፍና ክትትል በቋሚ ኮሚቴው አባላት ተጠጭቷል የልማት ተቋማት ባለስልጣን ያቀረበው ሪፖርት የነበሩትን ድክመቶች የሚያነሳ እንጂ የስራ አፈጻጸም ሪፖርት አይመስለኝም አንድም ጠንካራ ጎን በሪፖርቱ ላይ አልቀረበም እስከ መቼ በዚህ መልኩ መቀጠል ይቻላል ከአቅም በላይ የሆነ እቅድ ማቀድ ለምን አስፈለገ የተቋሙን አቅም አይቶ ማቀድ የባለቤቱ ድርሻ ነው ከዚህ ውጪ 30 በመቶ 40 በመቶ ብሎ ሪፖርት ማቅረብ የሚያጠያይቅ ጉዳይ ነው ለልማት ተቋማቱ በባለስልጣኑ የሚደረገው ድጋፍና ክትትል ከታድሶ ወዲህ የተሻሻለ መሆኑ ተነግሯል በቀጣይም ባለስልጣኑ የተለዩትን ችግሮች ለመፍታት በትኩረት እየሰራ መሆኑ ተገልጿል ሱማት ካሉ ችግሮች ዋነኞቹ የቅንጅትና የአመራር ችግር ናቸው መንግስት የመሰረተው ተቋማቱን ነው እንጂ ና አመራር ረገድ የትኛው ባለስልጣን በየትኛው ቦርድ ድ በማን መመራት አለበት ተብሎ የተለየ ነገር የለም ዘርፉ የሚጠይቀው ሙያተኛ ነው መምራት ያለበት ይህ ለተቋማቱ ውድቀት አስተዋጽኦ አለው የኦሮሚያ የውሃ ማድና ኤነርጂ ቢሮ በፕሮጀክቶች ግንባታ መጓታት ረገድ ላይ ቀረበበት አስተያየት ምላሽ ሰጥቷል ፕሮጀክቱ ከነዱረ ጀልቃም አንኩመለማ ካሴ ጅነን ሞ ከ2000 ምረት ጀምሮ የጀምርናቸውን ፕሮጀክቶች በሁለት መንገድ እያየን ነው የተወሰነ መሳሪያ ከውጭ ተገዝቶ ገብቷል በዚህም ወደ ግንባታ ገብተናል ሌላው ሀገር ውስጥ ለገባው መሳሪያ እንኳን የኢትዮጵያ ንግድ ባንክ 15 ሚሊዮን ዶላር መክፈል አልቻለም ለዚህም ኮንትራቱ ሙሉ በሙሉ ተቋርጧል ያለውን ችግር ለመፍታት ያደረግነው ነገር ዲዛይን እንዲዘጋጅ ማድረግ ነው ከዚህ በኋላ ነው በሀገር ውስጥ የሚመረቱትን የተለያዩ አይነት ቱቦዎች ቀይረን ግዢውን ለመፈጸም ለገንዘብና ኢኮኖሚ ትብብር ቢሮ ጥያቄ ያቀርበናል ከነሱም በጎ ምላሽ ነው ያገኘነው ችግሩን ለመፍታት እየተንቀሳቀስን ነው የኦሮሚያ መንገዶች ባለስልጣን በኦዲቲንግ ረገድ መልካም አፈጻጸም ማሳየት ችሏል በድልድይ ግንባታ ረገድ ያሉትን ችግሮች መፍታት እንዳለበትም በቋሚ ኮሚቴው አስተያየት ተሰጥቶበታል በተጨማሪም የገጠር መንገዶች ተደራሽነት በማሳደግ ረገድ ሂደቱ መጠናከር እንዳለበትም ተገልጿል የኦሮሚያ ትራንስፖርት ባለስልጣን በአፈጻጸም ና በሪፎርም ትግበራ ረገድ እንደ ጠንካራ አፈጻጸም ታይቷል በትራንስፖርት አገልግሎት ረገድ የሚስተዋሉትን የአሰራር ክፍተቶች ለመቅረፍ በትኩረት መስራት እንዳለበትም በቋሚ ኮሚቴው አስተያየት ተሰጥቷል